ሰላም፣ እንዴት ናችሁ? በዛሬው የፊልም ዳሰሳችን ዘ ቻምፒዮን የተሰኘውን ፊልም እንመለከታለን። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንንም ቪዲዮ ላይክ በማድረግ ጀምሩት፣ አብራችሁኝ ቆዩ። የፊልሙ ታሪክ ማርክ በሚባል አንድ የቀድሞ የኮሪያ የክንድ ተጋጣሚ ዙሪያ ነው። በአሁኑ ጊዜ በአሜሪካ ውስጥ በአንድ ክለብ ውስጥ እንደ ባውንተር ይሰራል። አንድ ቀን ምሽት በስራ ቦታ የክንድ ትግል ግጥሚያ ላይ እንዲወዳደር የሚገፋፋውን የቀድሞ ጓደኛውን ኪምን አገኘው። ማርክ ምንም ፍላጎት የለውም፣ ነገር ግን ኪም በእሱ ተስፋ ስላልቆረጠ በመጨረሻ ያሳምነዋል። ሰዎች በግጥሚያው ላይ ቤቲንግ ወደሚወራረዱበት ክለብ ሄደም። ማርክ ምሽቱ ሙሉ ተሸንፏል። ይህም ማርክን የበታች ያደርገዋል። ማንም ሰው እሱን አምኖ ቤቲንግ መወራረድ አይፈልግም። ይህ ነገር ደግሞ ለኪም አሪፍ ሆኖለታል። ግጥሚያው ተጀምሯል። እናም ማርክ ፕሮፌሽናል የክንድ ታጋይ እንደነበረ ማስመስከር ቻለም። ተጋጣሚውም ላብ በላብ ይሆናል፣ ነገር ግን የማርክን እጅ አንድ ኢንች እንኳ ማንቀሳቀስ አልቻለም። ማርክ ምንም ነገር ሳይሞክር ጨዋታውን አሸንፏል። ይህም ኪም በገንዘብ የተሞላ ሰው እንዲሆን ያደርገዋል። የተሸነፈውም ሰው ሽንፈትን ለመቀበል ፈቃደኛ ካልሆነ ግጭት ይፈጥራል። ኪምን ሲመታው፣ ይህም ነገር በመጨረሻ በማርክና በደንበኞች መካከል ግጭት ይፈጥራል። ማርክ በትግሉ ምክንያት ከስራው ተባረረ። ከሳምንታት በኋላ በግሮሰሪ ውስጥ የጥበቃነት ስራ አገኘም። በስራው ምክንያት ወደ ቤቱ መሄድ አልቻለም እንጂ ጥሩ ኑሮ መኖር ይጀምራል። እናም በህይወቱ ረክቷል። ከዚያ አንድ ቀን ወደ ኮሪያ እንዲሄድ ለመጠየቅ ከኪም ተደወለለት። በሲኦል ከተማ ውስጥ የሚጀመር የክንድ ትግል ውድድር አለ። አሸናፊውም በዓለም አቀፍ ደረጃ ይወዳደራል። ማርክ በህይወቱ ትልቁን ሪስክ ለመውሰድ ከመወሰኑ በፊት የድሮ ሜዳሊያዎቹን በትኩረት ተመለከተም። ሲኦል ከተማ ሲደርስም ኪም ሊወስደው መጣ። ምግብ ቤትም ሄደው ስለሚያገኙ ቢዝነስ ይነጋገራሉ። ኪም የማርክ ወኪል ለመሆንና እሱ በሙያው የሚያገኘውን ገንዘብ ለመቆጣጠር ይፈልጋል። ማርክ ጥሩ ነገር ይመኝለታል፣ ነገር ግን የበለጠ ገንዘብ ለማግኘት ወደ ቤቲንግ ውድድር ንግድ ለመግባት አቅዷል። ለዚህም የማርክን ችሎታ አሟጦ መጠቀም ይኖርበታል። በቀሪው ቀን ሁለቱም ወደ ሲኦል ጉዞ ያደርጋሉ። በቦታውም እንደደረሰ አንድ ልጃገረዶች ማርክ ለቱሪስት መስህብ በማለት አብረውት ፎቶ ይነሳሉ። ማርክ በአሜሪካ ውስጥ ለብዙ ዓመታት ስለኖረ ኮሪያኛ ቋንቋ ሲናገር ይንቀጠቀጣል። ይህም ንግግሩን አሰልቺ ያደርገዋል። ምሽት ላይ ወደ ክለብ ይሄዳሉ፣ ነገር ግን ማርክ ለምዶበት ጥግ ላይ ይቆማል። ሳያውቀውም እንደገና እንደ ባውንሰር ይሰራል። ወደ ሆቴሉ ሲሄድ ኪም ማርክን ወላጅ እናቱ የት እንዳለች ለማወቅ ፈልጎ እንደሆነ ጠየቀው። ማርክ በልጅነቱ ለጉድፈቻ ተሰጥቶ ነበር። ይህ ሁሉ ያለፈ ነገር በመሆኑ ከማንም ጋር የመገናኘት ፍላጎት እንደሌለው ይናገራል። ኪም ማርክን ወደሚያርፍበት ሆቴል ወሰደው። ስሙም ፍቅር ሆቴል ይባላል። ማርክ ለመጀመሪያ ጊዜ የሚንቀጠቀጥ አልጋ አጋጥሞታል። ነገር ግን ትኩረቱን የሳበው የስጦታው ሳጥን ነበር። ይህም ከኪም የመጣ ስጦታ ሲሆን በውስጡ ስልክ አለው። ከፍቶ ሲፈትሽም የወላጅናቱን አድራሻ በላዩ ላይ አገኘው። ሌላ ቦታ ላይ ደግሞ ኪም ዩ ከሚባል አንድ ሚሊዮነር ጋር የብድር ሽርክ አቀረበ እና ማርክን ደግሞ እንዲደግፈው ጠየቀው። መጀመሪያ ላይ ያለ ፍቃዱ ከዩ ጋር ተነጋግሮ ነበር። ነገር ግን የማርክን የግጥሚያ ቪዲዮ ሲመለከት ይህ ሆሮበላ ስፖንሰር ሊያደርገው ተስማምቷል። ብቸኛው ቅድመ ሁኔታ ማርክ እንደታዘዘው ማድረግ ነው። አሸንፍ ከተባለ ማሸነፍ፣ አታሸንፍ ከተባለ ደግሞ አለማሸነፍ ማለት ነው። በማግስቱ ጠዋት ማርክ በስልኩ ላይ ያለውን ካርታ ተከትሎ አድራሻውን አገኘው። በሩን ከማንኳኳቱ በፊት ሁለት ልጆች ወደ እሱ ቀረቡ። ግዝፈቱም እንደ አውሬ እንደሆነ እንዲያስቡ ያደርጋቸዋል። ስለዚህ እሱም እነሱን ላለማስፈራራት ሲል ይሄዳል። ልጆቹ ለእናታቸውም ሱሚ ከቤታቸው ፊት ለፊት ስለቆመው እንግዳ ሰው ይነግሯታል። ቤተሰቡም ማርክን በመስኮት አዩት፣ እናም ተመልሶ ሲሄድ ይመለከቱታል። ሱሚ አትራፊ ያልሆነ የቁጠባ ሱቅ ባለቤት ናት። ባገኙ አጋጣሚ ሁሉ ከሚያስጨንቃት ዩ ከተባለው ወንበዴ ላይ ብዙ ገንዘብ ተበድራለች። በዚያው ቀን በስራ ቦታ ላይ እያለች ማርክና ዮ በገበያ ማዕከል ውስጥ ወዳለ ክለብ ሲሄዱ አስተዋለች። ኪም ማርክን ከስፖንሰሮች ጋር ለማስተዋወቅና ችሎታውን ለማሳየት አምጥቶታል። በዛም ጂሁንግ ከሚባል ብልሹ ሀብታም ወጣት ጋር ተዋወቀ። እሱም ዩ የተባለው ባለ ሀብት አጋር ነው። በቤቲንግ ውድድር ላይም ብዙ ገንዘብ ያጠፋል። ማርክ ከባህር ኃይል አንድ ግዙፍ ሰው በማሸነፍ ብቃቱን አስመስክሯል። በተገኘው ድል ምክንያቱም እሱና ኪም ቅንጡ በሆነ ባለ አምስት ኮከብ ሆቴል ውስጥ እንዲገቡ ተደርገዋል። በነገው ጨዋታም የመጀመሪያውን ግጥሚያ ማርክ እንዲያሸንፍ፣ ነገር ግን በሁለተኛው አጋማሽ ላይ መሸነፍ አለበት የሚል የጽሁፍ መልእክት ከዩ ለኪም ደረሰው። እናም ማርክ በሁኔታዎቹ አይስማማ ይሆናል ብሎ ፈርቶ ነበር። ለእራት እንደወጡም ኪም የሁለተኛውን ግጥሚያ መሸነፍ እንዳለበት ነገረው። የሚገርመው ነገር ማርክ ያለ ክርክር ይህንን ለማድረግ ተስማማ። በማግስቱ ጠዋት ሱሚ ልጆቿ ለትምህርት ቤት ስታዘጋጅ ይታያል። ትልቁ ልጅ ጂሁንግ ያ ግዙፍ ሰው እንደገና ወደ ቤት ይመጣል የሚል ስጋት አለው። እናቱ ሱሚ ማርክን የምታውቀው ሰው እንደሆነ ጠርጥራለች። ልጆቹ ወደ ትምህርት ቤት ከሄዱ በኋላ የቆዩ ፎቶዎቹን አወጣች። እናም የማርክን የልጅነት ፎቶ ከእናቱ ጋር ታገኛለች። ከቤት ውጭ ልጆቹ እንደገና ያዩታል። ትንሹ ጁኒሂ በሁኔታው በጣም ተደስቷል። ነገር ግን ጂሁንግ ማርክን በድጋሜ ካየ ወደ ፖሊስ እንደሚደውል ይዝታል። በሚከተለው ትዕይንት ካምቦ ከተባለው የኮሪያ ቁጥር አንድ የክንድ ትግል ሻምፒዮን ጋር እንተዋወቃለን። የማርክን ችሎታ ለመገምገም ዮ በዚያ ምሽት ወደ ክለብ ጋበዘው። አንድ ባለሙያ ማርክ እምነት የሚጣልበትን አረንጓዴ ብርሃን እስኪሰጠው ድረስ በግዴለሽነት ገንዘብ ለቤቲንግ ለውድድር ማውጣት አልፈለገም።
ምሽት ላይ ሁሉም ሰው በክለቡ ይሰበሰባል። ባርክ በመጀመሪያው ግጥሚያ ላይ ባለሰባት ጫማ ግዙፍ ሰው ጋር ይገጥማል። እሱም በታላቅ ጥረት ያሸንፋል። የራሱን የኮሪያ ሻምፒዮን እንኳን አስደምሟል። ሱሚ በታዳሚው ውስጥ ማርክን እያየች ነው። በእረፍት ጊዜ ዮ በተበደረችው ገንዘብ ምክንያት የእሷ ባለቤት መሆኑን በመግለጽ አግባብ ባልሆነ መንገድ ሊያናድዳት ይሞክራል። ማርክ ይህ ነገር ሲፈጠር አይቷል፣ እናም በዚህ ደስተኛ አይደለም። ሁለተኛው ግጥሚያ ሲጀመርም ዮን ለማናደድ ሆን ብሎ ያሸንፋል። ዮ ባለቤትነትን ለማስረገጥ ሲሞክር ወደ ጎን ይገፋዋል። ኪም አለቃውን እና ማርክን በተመሳሳይ ጊዜ ለማስደሳት በመሞከር አእምሮውን ያጣል። ማርክም እሱን የከዳበት ምክንያት ሱሚ እንደሆነች ተረዳ። በንዴትም ከማርክ ጋር ስላላ ግንኙነት ለመጠየቅ ወደ እሷ ሄደም። በተመሳሳይ ጊዜ ዮ መጣና ኪምን መማታት ጀመረ። ማርክም ጣልቃ ገባ። በሁሉም የዩ ሰዎችና በእሱ መካከል ጠብ እንዲጀመር አድርጓል። በትግሉ ወቅት ሱሚ ዩ ሰዎቹን እንዲያቆም ወደ መሬት እንዲገፋ ብቻ ጠየቀች። ፖሊስም ማርክና ኪምን ሲይዝ ግርግሩ ይቆማል። እንዲለቀቁም የማርክ መታወቂያ ያስፈልጋቸዋል። ነገር ግን በቀድሞ ግጥሚያ ቦርሳውንና ፓንቱን አጥቶ ነበር። ከዛም ፖሊሱና ማርክ ተጋጥመው እርስ በርሳቸውም ተደባደቡ። ነገር ግን ማርክ እውነትም የክንድ ተጋጣሚ መሆኑን አረጋግጧል። አሁንም ሰውየው ማንነታቸው ሳይታወቀ እንዲሄዱ አልፈቀደም። ወዲያውኑ ሱሚ ከልጆቿ ጋር ወደ ፖሊስ ጣቢያ መጣች። የማርክንም ፓስፖርት አገኘችው። የእሱና የእናቱ ምስል ስላላት ማንነቱን ያረጋግጣል። ከዚያም ሱሚ የማርክ የእንጀራ እህት መሆኗና እናታቸውም ከአንድ ዓመት በፊት እንደሞተች ታወቀ። ማርክ ዜናውን በመስማቱ ልቡ ተሰብሯል እና ምን ማድረግ እንዳለበት አያውቅም። ቤተሰቡ ማርክና ኪም ለጥቂት ቀናት በቤታቸው እንዲቆዩ ጋብዟቸዋል። በልዩ ማንነቱ ምክንያት ልጆቹ ይወዱታል። ጂሁንግ ብዙ ጊዜ ከእሱ ጋር ማውራት ሲጀምር ትንሹ ጂንሂ ከማርክ ጋር ማማለል ይወዳል። ከቤት ውጭ ደግሞ ሱሚ ከዚህ እንዲሄዱ ስትነግራቸው እምቢ ያሉ ታዳጊ ወጣቶች እያጨሱ ነው። ነገር ግን ማርክ ወደ እነሱ ሲመጣ ይቅርታ ጠይቀው በቅጽበት ሸሹ። በማግስቱ ከዩ ዘንድ የተላኩ ሰዎች ከሱሚ ገንዘብ ሊወስዱና ሊያስፈራሯት መጡ። በተመሳሳይ ጊዜ ማርክ ንብረቱን ይዞ ሊወጣ ነው። ለቤተሰቡ ሸክም መሆን አይፈልግም። የመጡትንም ሰዎች እንዲመለሱ ያደርጋቸዋል። ነገር ግን ዘራፊዎቹ ቤተሰቡን ለመጠበቅ እዚህ መቆየት እንዳለበት እንዲገነዘብ ያደርጉታል። በሚቀጥሉት ጥቂት ቀናት አብረው ይዝናናሉ። ወደ ቡፌ ይሄዳሉ፣ አብረው ይበላሉ፣ በጋራ ይጫወታሉ እና እንደ ደስተኛ ቤተሰብ ይኖራሉ። እስካሁን ድረስ ለሱሚ እሱን እና ሁለት ልጆቿን በራሷ ማስተናገድ ከባድ ነበር። ቤቷ ከንግድ ስራዋ ባልተደራጁ ልብሶች ተሞልቷል። አንድ ቀን ሁሉም እንደጸዳ ለማየት ወደ ቤቷ ተመለሰች። ማርክ እሷ በስራ ላይ እንድታተኩር ልጆቿን ይንከባከባል። ይህ በእንዲህ እንዳለ ኪም በገንዘብ እጥረት ምክንያት ችግር ውስጥ ነው። ማርክን ከሁለት ልጆቹ ጋር ሲያየው አንድ ሀሳብ ይመጣለታል። እናም ከብሮድካስቲንግ ኩባንያ ውስጥ አንድ ጓደኛውን ጠራ። የሰዎችን አዘኔታ ለማግኘት ከገንዘብ እጥረት ጋር የማርክን ህይወት ታሪክ በቪዲዮ መቅዳት ይፈልጋል። ማርክ ተጠራጣሪ ነው፣ ነገር ግን የተባለውን ለማድረግ ተስማምቷል። በሚከተለው ትዕይንት ላይ ማርክና ቤተሰቡ ለሽርሽር ሲሄዱ እናያለን። ሆምቦ ለበጎ አድራጎት ክስተት ከተጋጣሚዎች ጋር ሲወዳደር የኮሪያን ትግል ሻምፒዮን አገኘም። ማርክ ተፈትኖ ጨዋታውን አሸንፏል፣ ሁሉንም አስገርሟል። ከጥቂት ሳምንታት በኋላ ስላሳለፈው አስፈሪ ታሪክ፣ ስለ ጉድፍቻውና በትግል ውስጥ ስለነበረው ታሪክ ዘጋቢ ፊልም ተሰራ እና በቴሌቪዥን ተላለፈ። ይህም ነገር ተሳካላቸው እና ጥሩ መጠን ያለው ገንዘብ ያስገኛቸዋል። ልጆቹ አጎታቸውን የበለጠ መመልከት ይጀምራሉ። አንድ ቀን ወደ ትምህርት ቤት ሲሄዱ አንድ ሴት ስለ ማርክ መጥፎ ነገር ስታወራ ሰሙ። በአጸፋው ጁንሂ አጎቷ ሻምፒዮን መሆኑን በመግለጽ ለእሱ ብሔራዊ ሻምፒዮና እንደሚያሸንፍ ቃል ገባላት። በሚከተለው ትዕይንት ላይ አርጅተው ነገር ግን መተዳደሪያ ለማግኘት በጣም ጠንክረው ከሚሰሩት የኪም አባት ጋር እንተዋወቃለን። ኪም ተጨማሪ ገንዘብ ለማግኘት ቆራጥ የሆነበት ብቸኛው ምክንያት ለአባቱ የተሻለ ህይወት ለመፍጠር ስለሚፈልግ ነው። በዕለቱም ወደ ቤት ሲመለስ ጁሂንግ ለማርክ ደውላ እናቱ በየቀኑ የምጽፍባቸውን ኢሜይሎች አሳየችው። ማርክ በህይወቷ የእናቱ ትልቁ ጸጸት እሷን ለማደጉ አሳልፎ መስጠት እንደሆነ አወቀም። በህይወቷ በሙሉ የእሱ ላልሆነ አድራሻ በርካታ ኢሜይሎችን ጽፋለች። በኢሜይሎቹ ውስጥ ማርክ ከእሷ ጋር በነበረበት ጊዜ ህይወት ምን ያህል ከባድ እንደነበር ገልጻለች። እሱ ለመመገብ አቅም አልነበራትም እናም የተሻለ ህይወት እንዲኖረው ትፈልጋለች። በሞት አልጋ ላይም ሆና የምትመኘው እሱን ማግኘትና ይቅርታ መጠየቅ ነበር። ማርክም ሱሚ የእሱ የእንጀራ እህት እንዳልሆነች አወቀም። የማርክ እናቱም ሱሚን በልጅነቷ ወላጆቿ ስላረፉባት እንዳመጣች ተረዳም። እናም ዜናው ማርክን አስደነገጠው። እናም ሱሚ እውነቱን ስላልነገረችው ተቆጣም። በሚከተለው ትዕይንት ቤተሰቡ በመኪና ወደ ማርክ እናት መቃብር ይሄዳሉ። በጉዞ ላይም እያለ ሲሚን ውሸታም ብሎ ጠራ። ማርክ እነሱን እዚህ በመተው ወደ አሜሪካ ለመመለስ ወስኗል። ኪም በጉዞ ላይ ስላልተካተተ ማርክን ጉዞ እንዳያደርግ ለማስቆም ይሞክራል። ይሁን እንጂ አንዴ የተበሳጨው ማርክ እኔን ገንዘብ ለማግኘት የምትጠቀምብኝ በማለት ይተወዋል። በሚከተለው ትዕይንት ደግሞ የኮሪያ ሻምፒዮንን እናያለን። ኮምቦ ለሻምፒዮናው እየተለማመደ ነው። ወንበዴው ሰውዩ ኬን የተባለ ታጋይ ቀጥሯል። እሱ ጨካኝ የክንድ ታጋይ ነው። የተጋጣሚዎችን ክንድ ሁሉ በመስበር ታዋቂ ነው። ከጥቂት ዓመታት በፊት በጨዋታዎች ውስጥ ከመጠን በላይ ለመስራት አበረታች ክንዶችን በመጠቀሙ ተይዞ ነበር። ወደ ጨዋታው ለመመለስ ዝግጁ ሆኖ የተቻለውን ሁሉ ያደርጋል። ከዚያ የውድድሩ ቀን ይደርሳል። ልጆቹ ሜዳሊያውን ለማርክ መመለስ ረስተው ነበር፣ እናም በዚያ ሰዓት ብቻቸውን ቤት ነበሩ። ይህን ሰበብ በመጠቀም በአውቶቡስ ተሳፍረው ማርክ ሲወዳደር ለመመልከት ወደ መድረክ አመሩ። ከትንሽ ቆይታ በኋላ ለሱሚ ከመድረኩ ጓደኛዋ ደውላ ስለነገረቻት ልጆቿ ለማግኘት ሄደች። ውድድሩም ይጀመራል። እናም ኬን፣ ማርክና ኮምቦ በሶስት በተለያዩ ቡድኖች በኩል ይጠበቃሉ።
የየቡድኖቻቸውን ግጥሚያዎችን ማሸነፈው ወደ ግማሽ ፍጻሜ አልፈዋል። ጨካኙ ኬን ብዙ ተጋጣሚዎችን ይጎዳል እናም ለፍጻሜው ይደርሳል። ሚሊዮነሩ ባለሀብት ቼንግና ህዝቡ ገንዘባቸውን ኬን ያሸንፋል በማለት ለውድድር መድበዋል። በውድድሩ ማርክ ጥሩ አቋምና ብቃት እንዳለው ሲመለከቱ ገንዘባቸውን እንዳይበሉ ፈርተዋል። ስለዚህ ቼንግ ዮ ተጫዋቾቻቸው ማሸነፉን ለማረጋገጥ የሚችሉትን ሁሉ እንዲያደርግ አዘዘው። ዮ በተራው ማርክ ሆን ብሎ በግማሽ ፍጻሜው በኮምቦ እንዲሸነፍ እንዲያሳምንለት ለኪም $200,000 አቀረበለት። ኪም ገንዘቡን ተቀብሎ ለማርክ ለመንገር ሄደ። ነገር ግን ማርክ ስምምነቱን ለመቀበል ፈቃደኛ አልሆነም። ነገር ግን ገንዘቡ ሁሉንም እዳዎችና የህይወታቸው ምኞቶች የሚያሟላ ቢሆንም ነገር ግን ማርክ ለጁንሂ የገባው ቃል ስላለ የግድ ማሸነፍ ነበረበት። ስለዚህ ማርክ ኮምቦን በጠንካራ ግጥሚያ ታግሎ በመጨረሻ አሸነፈ። በግጥሚያዎች መካከል ባለው የእረፍት ጊዜ ዮኪምን ይዘዋል እናም ሊመታው ይፈልጋል። ይሁን እንጂ ወሮበሎችን ማርክ ያስቆማቸዋል። ወንበዴውን ወደ ወለሉ በመግፋት ጓደኛውን ኪምን አዳነ። ኪምን ማርክን ስለ ገንዘቡ ማሰቡን ረስቶ በማንኛውም መስዋዕትነት እንዲያሸንፍ ጠየቀው። የመጨረሻውም ግጥሚያ ተጀመረ እናም ሁሉም ሰው ለማየት ጓጉቷል። ኬን በግጥሚያው ላይ ፋውል ይሰራል እናም ሆን ብሎ እጆቻቸው እንዲንሸራተቱ ያደርጋል። እንዲሁም የማርክን አውራ ጣት ይጎትታል። በእያንዳንዱ ቅጽበትም ባለበት ቆም እንዲል ያደርገዋል። እናም አሸናፊነት በኮምቦ እጅ ላይ ትመስላለች። ነገር ግን ልክ በዚያን ጊዜ ከአይኑ ጎን ማርክ ሻምፒዮን እንደሚሆን ቃል የገባላቸው ልጆች ጥንካሬ ሲሰጡት ተመለከተ። ለእነሱም ያለውን ብቃት ለማሳየት በአዲስ ኃይል ማርክ የኬንን እጅ በአንድ ጊዜ ገፍቶ አሸነፈው። በመጨረሻው ትዕይንት ላይ ማርክ ለእናቱ በቴሌቪዥን እንደሚወዳት ነግሯታል። እናም የእሷን ስቃይ እያሰበ ከማልቀስ በቀር ምንም ማድረግ አልቻለም። ሁሉም ሰው በደስታ ድሉን ሲያከብር ፊልሙ እዚህ ላይ ያበቃል። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንን ቪዲዮ ላይክ በማድረግ ለሌሎች እንዲደርስ አድርጉ። ሰላም።